ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? ጻድቅ የእግዚአብሔር ልጅ ያንተው ነው። እኔ ግን በፊት ቆሜ በምስጋና እየዘምራለሁ ኢየሱስ ገናና። እኔ ግን በፊት ቆሜ በምስጋና እየዘምራለሁ ኢየሱስ ገናና። አሜን እግዚአብሔር ገናና። ሁሊያት በመሳሪያው በኃይሉ ተኩራቶ ህዝብህን ሊያጠፋ በትዕቢት ተነስቶ ትንሽ ብላቴና እረኛ ላክና ዘረረው በወንጭፍ አሜን ጉልበት ሆንከውና።